ምስቴ በሆነች ብሎ መመኛዋ ሴት እንዳንቺ አይነቷ እንደሆነች ታውቂያለሽ? ተመልከች እስቲ ራስሽን። ጀምሬን ነው። በጣም ቆንጆ እኮ ነሽ። ተመልከች እስቲ አይኖችሽን እንዴት እንደሚያምሩ። ተመልከች እስቲ ውስጥሽ እንዴት ቅንና ለሰው ምራራ እንደሆነ። ጀምሬን ነው። አንቺን ያገኘ ሰው እኮ በጣም የታደለ ሰው ነው። ዋጋሽን እንዴት ቀለል አድርገሽ ታስቢዋለሽ? ዋጋሽ እኮ ከቀይ ዕንቁ ይበልጣል። ነግሬሻለሁ። ደግሞ ራስሽን ጠብቂሽ። ርካሽ ቦታ ላይ በፍጹም እንዳትገኝ። ዱንያኛ እንደፈለግናት አትሆን፣ እንዳሰብናትም አትሳካም፣ እንዳሻናትም ማለት አትሄድልንም። እንዳመጧጣ ግን ማለት ነው ተቀብለን ማስተናገድ ግድ ይለናል። ያለነው ዱንያ ውስጥ ስለሆነ አላህ Subhanahu Wa Ta'ala የተዘናጋውን